ተመልካቾቻችን በድጋሚ እንኳን ለክርስቶስ ኢየሱስ የልደት መታሰቢያ በዓል በሰላም አደረሳችሁ። ዛሬ በዓሉን በማስመልከት እንግዶች የክብር እንግዶች አሉን። እነሱን ብታስተዋውቅልን ፓስተር። እሺ እንግዲህ የዛሬው የበዓል የክብር እንግዶቻችን ፓስተር ሳምሶን ስምኦንና ባለቤቱ የተወደደች ዘማሪት አስቴር ዮሴፍን ነው። ከነሱ ጋራ የበዓል ቆይታ ይኖረናል። እንድትከታተሉ ተጋብዛችኋለሁ። የተወደዳችሁ ተመልካቾቻችን በድጋሚ እንኳን ለጌታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ እንላችኋለን። እንግዲህ አሁን ደግሞ የምገኘው ከፓስተር ሳምሶንና ከባለቤቱ ከዘማሪት አስቴር ዮሴፍ ጋር ነው። ከነሱ ጋር ደግሞ ቆይታ ይኖረናል። እንግዲህ በጣም ደስተኞች ነን አብራችሁን ስለሆናችሁ፣ ለበዓል ደግሞ ከኛ ጋር ልታሳልፉ ፈቃዳችሁን ስለሰጣችሁን በእውነት ከልብ ነው እናመሰግነው። እንግዲህ ሁለቱም ጥንድ አገልጋዮች ናቸው። ጌታን ላለፉት እንግዲህ ከ30 አመት በላይ ጌታን አገልግለዋል። በጣም የሚገርም ነው። በጋብቻ ደግሞ ከ20 አመት የዘለላችሁ ነው። 22 አመት በጋብቻ ነው። በጣም ደስ ይላልና እንደው ፓስተርን ወደኋላ መለስ ላርግና ጌታን ከማወቅ በፊት ፓስተር ሳምሶን ምን አይነት ሰው ነበር? እኔ እንግዲህ አስተዳደጌ ያው ቤተክርስቲያን ውስጥ ነው። በሉትራን ቤተክርስቲያን በሰንዴ ስኩል ጀምሮ ነው አስተዳደጌ። ግን ያው ብዙ ጊዜ ቤተሰብ በፋሚሊ ውስጥ ስትሆን የውጩ ነገር ያምራል እና ከዚያ ቋያ ወደ ውጭ ወጥቼ አጼ ቴዎድሮስ የሚባል ትምህርት ቤት ከዛ ደግሞ ቦሌ ስማር ብዙ ነገር ውስጥ ነው የገባሁት። ለምሳሌ ያህል ቦምባርድ የሚባል ግሩፕ ነበረ፣ ፍለጠው ቁረጠው የሚባል ግሩፕ ነበረ እና የጊቢ ልጆች የሚባለው አሉ። ባይ ዘ ዌይ ኳስ ተጫዋቾች ነን ከፋሚሊ። ብራዘሬ ያው ናሽናል ቲም ድረስ ተጫውቷል። እኔም ደግሞ ጎርጊስ 2 አመት ተጫውቻለሁ። በዛ ውስጥ ግን በጣም ከባድ ጊዜ ነበረ። በተለይ በ1981 የመንግስት ግልበጣ ጊዜ እኔ 6ኛ ፖሊስ ጣቢያ ታስሬያለሁ። ማለትም የግሩፑ ቦምባርድ ግሩፕ ጠቅላላ ተይዞ ማለት ነው። ከዛ ውስጥ ከወጣሁ በኋላ በ82 አካባቢ እግዚአብሔር ነካኝ። 83 ወደ አገልግሎት ህይወቴ ኮምፕሊትሊ ቼንጅ ሆነ። ከዛ በኋላ ወደ አገልግሎት ውስጥ ገባው። በ83 ከ84 ጀምሮ ኦልሞስት አገልግሎት የክፍለ ሀገር አገልግሎት ኮንፈረንሶች መውጣት ጀመርኩኝ። ህይወቴን በደንብ ተለውጦ ከ82 በኋላ 83 ነው በጣም ህይወቴ እየተቀየረ የመጣው። በጣም የሚደንቅ ነው። እንደው ያንተን አገልግሎት ስናስታውስ የምናስታውሰው ሌላ ትልቅ እግዚአብሔር ሰው አለ፣ ገብሩ ወልዱ። ከገብሩ ወልዱ ጋር ብዙ እንዳገለገልክ ሰምቻለሁና ገብሩ ወልዱን በአንተ አንደበት ብትገልጸው ምን ብለህ ትገልጸዋለህ? ገብሩ ወልዱ እንግዲህ አነሳሱ ከድሬዳዋ ሙሎንጌል በ83 አካባቢ ሪቫይቫል በተነሳ ጊዜ የተነሳ የእግዚአብሔር አገልጋይ ነው። ከዛ በኋላ ግን ኦፕን ሄቨን ሚኒስትሪ የሚል ከከፍቶ ወደ ገርጂያ አካባቢ በመጣ ጊዜ ከኔ ጋር በጣም ጥሩ ህብረት እናደርግ ነበረ። ይገርማል። እሱ ጥሩ ሞዴል ነው ለአገልጋዮች። በዛ ዘመን 800 ብር እየተከፈላቸው አገልጋዮችን ከድሬዳዋ ከተለያየ ቦታ አምጥቶ እና አዲስ ዓለም ለምሳሌ አዲስ ዓለም ዘማሪዋን ወደ 10 አገልጋዮችን ከድሬዳዋ አምጥቶ በዛ ዘመን ፉል ታይም የማይከፈላቸው ሰዎች የሚከፈላቸው ዘመን ነበረ። 800 ብር እየከፈለ በጣም አገልጋዮችን የሚያበረታታ ለአገልጋዮች በጣም ማደግ ምክንያት የሆነ ሰው ነው እና ኦልሞስት ቤተክርስቲያን ወንጌላዊ ሆኜ ሉትራን በማገለግልበት ጊዜ ነው ከገብሩ ጋር የተገናኘ ነው። አገልግሎቴ እንዲያድግ በተለያየ የውጭ አገልግሎቶች አሁን ወርልድ እንድዞር ምክንያት የሆነኝ ለኔ አገልግሎት መነሻ የሆነ ሰው ነው። ዋው! በጣም በጣም ድንቅ አገልጋይ ነው። ያው ገብሩ ወልዱን የማያውቅ ሰው የለም። እንግዲህ የኢትዮጵያን የወንጌል አካሄዶችን የሚያውቅ ሁሉ ገብሩ ወልዱን ያውቀዋልና የገብሩ ወልዱን ደግሞ በቅርበት አንተ ታውቀዋለህ። እኔ በጣም የምደነቅበት ሰው ነው። ስላልጻፈበት ርዕስ የለምና ያልታተሙ ራሱ ኢቭን እንዴት አገልጋይ ቪዛ መጠየቅ ይችላል የሚል ሁሉ ጽሁፍ እንደጻፈ ሰማውና የሚገርም ሰው ነው። ለአገልጋዮች መነሳት ከራሱ ከልምዱ ተነስቶ ብዙ ደግሞ ያስተማራቸዋል።
በአለም ላይ እንግዲህ እኔ እስከማቀው ኢንተርናሽናል ያገለገለ ሰው በሌሎች ቋንቋዎች ጭምር በሌሎች ህዝቦች መካከል ተገኝቶ በትልልቅ ክሩሴዶች ጭምር ያገለገለ ሰው ነው ካልተሳሳቱ ከሰባ በላይ ሀገራት እንዳገለገለ ሰምቻለሁና እንዲህ አይነት ሰዎችን እግዚአብሔር ስላላሳጣን ክብር ለእግዚአብሔር ይሁን እንደው አንተ ጋራ ለመልስህና ጌታን ካገኘ በኋላ ያለው ለውጥ ስትገልጽልን እንዴት ትገልጸዋለህ ጌታን ካገኘ በኋላ ያው ብዙ ከኔ ጋር ያሳለፉ የነበሩ ልጆች ወንጌል ሰብካቸዋለሁ ህይወቴ ወዲያው ተለወጠ የምጸልይበት የጸሎት ርዕሶች ተንበርክኪ ማልጠግብበት ሌሊቱን በሙሉ ማድርበት የእግዚአብሔርን ቃል በኃይል ማጠናበት እግዚአብሔር ጊዜን የሰጠን አሁን ሳስበው ምን አይነት ጸጋ ነው እግዚአብሔር የሰጠኝ አረሳም አንድ ጊዜ ከቤተ ክርስቲያን ስንወጣ ለአራት ሰዎች የታክሲ ከፍዬ ከቸርች ልጆች ነው ስንሄድ አንድ ያው ታክሲ ላይ የሚሰራ አስተናጋጅ ነውና ታክሲ ላይ አስቸገረን በጣም አስቸገረኝ ማለት ነው ጨምር ብር አለኝ አይ አልጨምርም ታሪፉ ይሄ ነው እንዲህ ነው ምናምን አልኩት ታሪፉን አቀዋለሁ የሚታወቅ ነው ግን በጣም ይሰድበኛል ሊመታኝ ይፈልጋል አዘኑልኝ ታክሲ ውስጥ ያለው በቃ ተው ምናምን ተባለ ከዛ በኋላ ያ እነተኛ ለውጥ ሲመጣ ያ ነው በቃ ገብቷል ነገር ይቀየራል የድሮ ነገር መሆን አትችልም ስለዚህ ልክ ታክሲ ላይ መገናኛ ሲያቆም ወረድኩና እንዳይመጣ ምልጥ ምናምን አሉኝ ከዛ ከኋላ ልክ በጥግ ተጠበቅኩና እጁን እንደዚህ ጠምዝዤ ከመኪናው ጋር እንዲያው ፖሊሶች እንደሚይዙት ይዤ እንዲያልኩት ድሮ ቢሆን ኖሮ በቃ አለቀል አልኩት ድሮ ቢሆን በቃ አለቀል ግን አሁን ህይወቴ ተለውጧል እና ክርስቶስ ነክቶኛል እና ታሪኬ ተቀየረ ሰው ስለሆንኩ እንዲህ ነው ብዬ ወንጌል ነገርኩት ወንጌል ስነግረው እዛው ጌታን ተቀበለ ዛሬ ወንጌላዊ ነው ያቺ ታይም የተሳደበው ስድብ ሊመታ የነበረው ነገር በቃ የመለወጫው ቀን ስለሆነ የሚቻለው ነገር ሁሉ አድርጓል እና ይሄ ምንድነው የውስጣችን ያለው ነገር ይሞታል እነተኛ ለውጥ ሲመጣ እና አንዳንድ ጊዜ ብቅ ብላ ያቺ ቤተክርስቲያን ውስጥ አሁን አንዳንድ የምትገለጠው ነገር እነተኛ ለውጥ ሳይመጣ ሲቀር እና የውስጥ ሰውነታችን ሪሊ የሆነ ለውጥ መጥቶ በእግዚአብሔር ቃልና በመንፈስ ቅዱስ ኃይል ያደግን በመንሄድበት ጊዜ የስጋ ማንነታችን እየገደል ለክርስቶስ ምንኖርበትን አቅምና ጸጋ ጌታ ይሰጠናል ወደ ዘማሪት አስቴር ልምጣ ምክንያቱም አስቴር ነው ማቃት እንግዲህ በጣም ልጆኜ ነው እና ከልጅነቴ ጀምሮ አይቻታለሁ በተለይም ጌጃ ቃለ ህይወት መሰረተ ህይወት በነበረበት ጊዜ ጀምሮ በጣም ነው ምገረመባት በአገልግሎቷ ብዙ መዝሙሮችሽ ህዝብ ያቀዋል አስቴርን ግን በሚገባ ያቋታል ብዬ አላቅም እና ለብዙ ኳይሮች መነሳት ለብዙ ዘማሪዎች መነሳት ምሳሌ ነሽና እግዚአብሔር ይባርክሽ ደግሞ ከጥንትም ከቤተሰብም ጀምሮ የነበረ ነገርና አባትሽ የጌጃ ቃለ ህይወት ከመስራቾች አንዱ ነበር እንደው ማን ነበር እስቲ ከአባትሽ ልጀምር አባቴ አቶ ዮሴፍ ወልደ መስቀል ይባላል የመሰረቱት ዳይሬክተር ነበር ከዛ በኋላ ያው ከመስራቾቹ አንዱ ነው አስቴር ሊሊ ወደ ኳየር ስትገባ ፈተናታለች ይባላል እነት ነው አዎ የፈተንኩት እኔ ብቻ ሳልሆን እኔ እንዳልካቸው ስለር ሰገድ ፊልሞን ያው በእኛ ጊዜ ጸጋ እንዴት ዝማሬ ጸጋ ብዙ ሰው ዝማሪ ይፈልጋል ወጣቱ በተለይ እና እንዴት የዝማሬ ጸጋ ሊኖር ቻለ እንዴት አወቀው እሚል ጥያቄ እንጠይቃለን ድምጽ እንጠይቃለን ሪትም እንጠይቃለን እና ስንጠይቅ ከተጠየቁት አንዷ ሊሊናትና ልክ ነው ሊሊንግ ስታገኙት እንደዚህ ተጽኖ መታመጣት መስል ነበር ሊሊ ተጽኖ ካመጣች በኋላ ነው ደኛ ኳየር ያመጣችው ሌላ ቦታ እንዳትሄድብን ብለን ነው እንድትፈል በተለይ ሊያስታውስ ይሆና ያስታውስ ወንጌላዊ ሽፈራው ፈይሳ ነው በቃ እና እንድትመጣ የገፋፋት በቃ ይመስለኛል ሳስበው እና እቺን የመሰለች አገልጋይ ሌላ ቦታ ከምትሄድ ለምን እዚህ ብሎ ያው ተፈተነች መዝሙር ነበር አትዘምር ነበር በየቦታው ታገለግል ነበርና ወደኛ
በጣም ድንቅ እንግዲህ አስቴርን ብዙ ሰዎች የሚያቋት መዝሙሮች ብዙ አሉ እና ማደሪያ በመስጋና ይሞላል ደግሞ ጌታ ባንተ ደስ ይለናል እንደገና ደግሞ ክብር ይሁን እና ብዙ መዝሙሮች አሉ ስንት አልበም ነው ያለሽ አስቴር ወደ 5 አልበም አለኝ አንዱ ሪሚክስ ነው እነዚህ ቅድም የዘመርኳቸውና ሌሎችም ሪሚክስ አድርጌስ ወደ 5 ካሴቶች አሉ። ኦኬ 5 አልበም አለሽ። ሪሚክስ ያረክሽም ጭምር አለ ማለት ነው። ዋው የሚገርም ነው። እንደው ማደሪያ በመስካና ይሞላ ሌላ ሰው መዝሙር ነው ብዙ ስለሆነ። አዎ እኔና ናዋል ነው የዘመርነው። ግን ብዙ ሰው ይዘምረዋል። ኦሪጂኑ ግን እኛ ጋር ነው። አንቺና ናዋ ብዙ ጊዜ አብራችሁ ተዘምሩ ነበር። ለረጅም ዓመት አዎ። ዋው የሚገርም ነው። አስቴር ልዩ ኳሊቲዋ በሄደችበት ቦታ ብዙ ዘማሪዎችን ታስብሳለች፣ ኳየሮችን ታደራጃለች የሚል ነገር አለ። እስቲ ስለሱ ብትገልጪ። በሄድኩበት ኢቭን በአዲስ አበባ ብቻ ሳይሆን በክፍለ ሀገርም መዝሙሮች አስጠናለሁ። ስጋበዝ መዝሙር አስጠንቼ ወይ መዝሙር ሰጥቼ ነው የምመጣውና አንዱ ልምዴ ነው ይሄ። በኳየር በኩል ያሳደገኝ ኳየር ነው። በነገር ላይ ከኳየር ውጪ ምንም መሆን አልችልም። እስቲ ለኳየር ውስጥ አለውበትና በፊት ገጃ ቃልዮት ነበርኩኝ። አሁን በትዳር ምክንያት ወደ ሉትራን ሄጃለሁ። እዛም ቢኳየር ነኝ፣ እዚህም ቢኳየር ነኝና አሁንም ገጃ ቢኳየር ላይ መዝሙር አስጠናለሁ ሰጣለሁ። እንደዚሁም ሉትራን ማለት ነውና በቮካል ኤክሰርሳይዝ በመዝሙር ስልጠና እንደዚህ አገለግላለሁ። እንዳልኩሽ እኔም ከልጅነት የጀመረው ያየውሽ ስለሆነ የነበረው አገልግሎትሽን በጣም ከሚወዱ ከሚያከብሩ መካከል ነኝና እስቲ ወደ መቅደሱ እንገባለን የሚለውን ዝማሬ አብረን ብናመልክ ደስ ይለኛል። ወደ መቅደሱ እንገባለን ምስጋናን ዝማሬን እልልታን ይዘን እናሸበሽባለን ደስ እያለን ለበጉ ለኢየሱስ ክብር እንዲሆን
ያዘጋጀነው ጥቂት አገልግሎታችሁን እናንተ አይመጥንም ብለን ጥቂት ስጦታ ነበርችንና ቀየርነው የቀየርነው ደግሞ ድንገት ነው ዛሬ ነውና ቀየረን ያዘጋጀነው ሰርፕራይዝ ስጦታ አለ ለእናንተ በረከት እንግዲህ ይሄን ካፍታን እናየዋለን ታዲያ እንዴት መረጠ ኢየሱስን ማየት ክርስቶስ እንደተሰቀለ ሆኖ ተስሎላችሁ ነበር አለ ጳውሎስ ሲናገር የሰማይ ትኩረት ኢየሱስ ነው ሌላ ትኩረት የለውምና ይሄንን ስጦታ በእውነት ስናበረክትላችሁ የኖራችሁ ተገለጣችሁት ህይወት ነው ደግሞ የምትመኙት እሱን ማሳየት ነው ይሄንን ስጦታ እናበረክትላችኋለን እግዚአብሔር ይባርካችሁ በጣም አመሰግናለሁ